وريه نو أديس تماري نه زي دور مسوز زيرو سمن تمد بيه ما نمت يهن سؤال في دلنا كي يعمل لا من ترى زمن تبلوه متى ذي جابوا له عالقال له لوكرال له أماي إنداش تاوشو يتأول كي لقبا عنديو مسألة دابة تلاقي بالهم دي كوي أنت يتماريش دينا ويس بوك تبلس بلا سدات بلا لقبا بترو هذا عند زيمون السرارة وقرا سمع زيني أكار كان وركال لك سيد عنوش تلو يعني بهل مولي مثلا سلازي بروكتر وقايل دوس عنوش بارس كبايبا دمو أنت كيت نيمتا مني مثلا لبنا سمع أنت ما كان يقرات نور سكزاري بمالاج عند فريش تماري داندين أسك إيه مي قبتو بناك داني راس بزمر ني قبتو هذا أنا نيجي مرة أختاره دي من أوتشي لك. أنا أقول لك أنا ما أكوبلي، السودانيينو. يا نايو، بس هو سكاي ميتسة، أورينو، قارة أينا ليو جلارك، أوروشاتي. يا ده فار، سلز. بطا، بلو تاو، بلا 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 بلا. بطا، بطا. نيجا. داي. بطا بنا. داي. እንዴት እስቲ ዶርም ሊሆን ይችላል? ፕሊዝ ኦኬ ንጾሩ ለሁለት ተከፍሎ ነው ማለት ታሳውሱ ያስቲር ሆምሶች ብቻ ነበር በጥበት የተነሳ ነው ማለት ለሁለት ተከፍሎ አሁን ይርምሉሽ እስከ ዛሬ ላይቱ ለተቀቀስ ምንም ሳናውቅ ይገርም እንዴት ቃላትነት አለበት ይያንዳን ነው እስቲ አስቡት فنجين ده هنا نجار. أمدي؟ في تلي؟ أمي كلاجين نتيجة مرور يتحتاج لنا نجار لا يدري بلد بلد نجار. I'm a gentleman. أو يتحتاج فنجين شو قطن؟ تزابين سام. بس ها؟ أو لا؟ أنت ما ينام بس يمشي جين كلا تيرنا. أو نزيد يستعلو ما نيوكا. سيفوش تان كولينيوش ناتشو.
አንተ አስጎት ይፈርብና ጁሲ እንደዚህ የተጠቀለለ ነገርና እኮ ህልም በቃ ፈጪ ያስፈልጋል እንዴ? ትልቅ ሰው ሆኖ የሚፈታው እንደዚህ አይነት ነገር አታውቅም እንዴ? ድቁ አሁን ምን ይላል ያምራልኩ እና ፈታው ነገርኩ እኮ ጁሲ ወጥቶ ነው right man on the right place wow እንኳን ተመለስሽ መጣሽ። አዎ yes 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 እንኳን ተመለስሽ መጣሽ። አረ ሳሙን አይ ሳሙን አይ ስለዚህ ማስቲ አዲሱ ጓደኛችን አዲሱ ፍሬሽ ጓደኛችን እቹ እቹ እባክህን ፕሊስ ይቅርታችንን ታደርጉ ለምን ማለት አይደለም አመስግናለሁ ሹዝ ያው ፍታላችሁ አስደስታችሁ ያው እኛ ስኬት እናመጣለን ብለሽ አይሽ ነበር እንዴ ማለት ታገደሶ ታገደ አዋስ ከመሰለህ ለምን አላስ ከመሰለህ እሺ በዚች አንዴ ይቅርብ ይቅርብ በዚች አራስ ሃይ ሃይ ወደ ዶርም ናችሁ? አዎ። አወቃችሁ? አንተ ንዝግቢ የሚያውቃል እንዴ? ፊሽ ይባላል እሺ? አወቅነው። እስኪ ከሁለት አላችሁ ሰው ይቀራል። እኔ ልጠራል ይችላል? እና ለሴቶቹ ላንዳንቺ ሆን? ወይኔ ያድናቁት እኔም በጣም አመሰግናለሁ። የዶርም ቁጥሩ አለን ገርሻ? አውቃታለሁ። አውቃታለሁ። አሬ ቆይ ግቢ በመላ ነው እንዴ ማርቲን ማፍቀሪ ነው ያወቀው? አፍተኙ እሺ ይሾ ወይ አልመጣም አልመጣም አው ገደል ግቢ ያት እሺ ድሮም እንደምቋለጣት ንገራት ንገራት እንዳትነግራት እንዳትነግራት እሺ ምን ልበላት በቃ ደምሽ ገብተሽ ትይ በቃ ቻው እሺ ምን ነበር ጉዳይ? ማን ነኝ ያልከው? ወይስ ኬት ነው? ህዝብ ቁጠራ ነው ወይስ ከተባት ነው ምድር ይሄን የመጣው? ቀድም እኮ ነገርኳችሁ የዚህው ሀገር ልጅ ነኝ። ስማ አሁን ያልጋ 100 ብር የሎካል 60 ብር ከፍላለ። ይሄ ክፍያ ከአመት ሊለያይ ስለሚችል አቋም የለው። በትክክል እንዳርሰናል አቋም የለው። ስለዚህ አንድ ላይ 160 ብር አድርገቻችሁ ለታስቀምጣለ። አልገባኝም። ይሄ የመንግስት ንብረት እንጂ የናንተ አይመስለኝም። ደግሞ በቂ ኢንፎርሜሽን ስለ ካምፓስ አለኝ። እንዴት ብላችሁ አስባችሁ ነው? አላወቅም እንጂ ያናንተ በለኝ። እኔ አራዳ ነኝ። አራዳ ስማ፣ ይሄ እኛ ካልመሰል እንዴት እኛ አልመስለት ነው? ስለዚህ አሁን ከዚህ ውጣ። ደግሞ አሰማብልኝ፣ ቅድም አትምጣ ብለን አለ ነበር። ምን አይነት ፈጣን አፍሬስ ተማሪ ይሱ ፊዚካል ማይከብድ ሰው አይቷል ውጣ እሺ እከፍላለሁ ይሄንን ብር ይብር ቁንታ ፈጣን ማተለፋፋላለህ አቡ የሌለ ንፍቅ ብለህ ነበር ማነች እዚህ ግዜ አቡ ማነች ይታል እቺ ነቻ እቺ ተረጋጋ እንጂ ምን ነው እቺ አሁን ወደ ጫተራን ይት የጋራ እኮ
አይዞህ ተስ እናንተ ጓደኛችሁ ሲጎዳ ዝም ብላችሁ ነው እንዴ መተው? እኔ ዛሬም ከገባው ቀን ጀምሮ በሳቀቀኝ ነው። በቃ አርዶ ይርዱኝ እንዴ? ቆይ ምን ፈጠሩ ነው የምትለው? በቃ ሂዱና አስፈራሩልኝ ቢያንስ። ለዚህ ማምጣታለሁ። ተነሱ ነው መቋረሻው ከጣፊያው ቀዳጥናለት እንዴ? ለዚህ አሁን ጓደኝነታችን ምን ወደ ነው? ተነሱ ነው። ቆይ ምን አይነት ልጆች ናቸው እነሱ? ልጆች እንዳለ ጤባ አድቫንስ ብቻ ነው ዛሬም ያለው። እኔ ብቻ እኮ ነኝ ልጅ ያለው። መሰረታ በተኛው በታንጎራፋ ብሏል እንዳስነስተው ደበደቡኝ። ደበደቡኝ? አዎ። ለስንት? ለአስራ ስድስት ሺ እኛ ደ ማስመጠስ ራሱ አይቻልም። አስራ ስድስት እናንተ ይህን ማይረባ ሰው ለአስራ ስድስት የመጡት እኔማ ትንሽ ከእናንተ ስለምሻ ለሀያ ስድስትም አይመለሱ ሄሩ እናንተ ከኔዳ ምንድን ነው እንደ ምን አፈጠጥ? ድረስ ለኔ ያለሽ አመለካከት ሳስበው ያናድደኛል። እዚህ ምን ሰራለሽ? ልማር
አንቺ ለማግኘት ስልኮ ነው ያሉኩትን ይሁን ካሉት አስተውሽ አንቺ ወደዚህ ግቢ ስትገቢ ነው ሁለት አመት ሙሉ ስር ቤት እንደማጥቅ አስደረግሽ ላንተ ስር ቤት መግባት እንኳን እኔ መንሰ አይደለም መንሰ ነሽ እንጂ እባክህን ማስሩ ህይወቴን በጨለማ ውስጥ ልምራት አታድርገኝ ቆይሽ ላንተ ሲባል ግን የት ልግባ የትም ብትገቢ ይገባል ሁለት አመት ሙሉ አንቺን ባለማግኘት ይጸጽቶኛል ያ መጥፎ አባትሽ ንጹህ አየር እንኳን እንዳልተነፍስ አድርጎ አሳሰረኝ አስቢ እስቲ ካንቺም ሳሉ ከትምህርቴም ሳሉ ይኸውልህ እኮ በአንቺ ተነሳ አንቺን በማፍቀሬ እኮ ነው የሁሉ ስቃይ ሲደርስብኝ የነበረው እሱ ይቅር ግን ቢያንስ ቢያንስ ትንሽ እንኳን ያሳለፍናት የፍቅር ጊዜያቶች እስቲ ይታወሱሽ ኪዲ አሁንም ቢሆን እኔ ንጹህ አፍቃሪሽ ነኝ አይደለም ናዙር እናንተ ያለኝን እምነት ነው ገደል የከተትከው ምን ያህል እንደማፈቅረኝ ያወቅ ስንት አይነት ስህተቶችን ሰራ ነበር እምነቴን ሸረሸርከው በስህተት ነው ማሳውቂሽ የሰው ልጅ ያውቀው ለሶስት ስህተት አይሰራም ያንተ ግን በደልህና ጥፋት በዛ በሰላም እንኳን እንድንለይ ስለምን አንተ ግን አሻፈረኝ አልክ መውጫ መግቢያን ገድበህ ትምህርቴን በነፃነት እንዳልማር አደረግከኝ እሱ ሲደንቀኝ ደግሞ በወንድምነት የቀረቡኝ ጓደኞቼን በሙሉ ጎዳቸው ያኔ ነው ክፋትን ያወቅኩት ቤተሰቤን ቁም ስቅል አሳየ ወንድሜ ቆሞ እንዳይሄድ አደረግከው አሁን ደግሞ ሲመጣ ጨካኝ ሰው ነህ በየትኛው ሰዓት አንተ ማየት አለ ሄሎ ማሚ አቤት ትምህርት አሪፍ ነው በጣም እዛው ነኝ አው አረ በየትኛው ባንክ እ በየትኛው ባንክ እሺ አሁን ምንም ይወስዳለሁ አረ ምን ያስጠብቀኛል መጣው በቃ እሺ ማሚ አመሰግናለሁሽ
ፍቅርሽን ሰነጣጥሬ ያየሽ እንደምና ብለሽ ሳትጪ የገር እንደምና ብለሽ ካካል የገር አካል ታወቀ በዚህ ታወቀ እኔ ታወቀ ሽክ ታደሞ ወዲህ ለሜር ነው እዚህ ግቢ ውስጥ ለዚህ ግቢ እንደዚህ ሽክ ክክ ጀምለ ጀምለ ክክ አረ ቢግ ሼም ኦቨርዶዝ መጨረሻ እና ምን ይሆን አይመስለኝም ሚስተረኛ ሞድ ጀምር ነው ማለት ነው እኛ ብቻ ነን ያለው ጓደኞች ያለው ነገር ንገረን አረ እንዴ ለጥሽ ትይይ ነው ምን ዛሬ ልደት ነው አነስተኛ ፓርቲ ነገር አዘጋጅ ምንድነው? ዳኛ ቀደም ሲጋራውን አዳፍና ነው እንዴ? ወይኔ ፔፐሪ! እንዴ አሜሪካ ዘፊ! ጂሰስ! ወይኔ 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 ብሎ ለባሽ እናንተም ብሎ አልባሽ! ወይኔ!
ወይኔ ጉዴ እናት እናት እንደምንም የሰራሁት እንዴት ነው ወይኔ ይሄን ግማሹን ይቀበለኝ ነው አስፔነር ማል ያደርግ እንደምን ሳና በቀላ አፍርተናል ማለት ነው እዚህ ዶርም ውስጥ ወይኔ ጉዴ ያለው እና በመጀመሪያው ምን እሺ ቀፍቶኛል ሰላም ማለት ይሄ ኮፍያ የናስሮ አይደል እንዴ? አዎ እሱ ራሱ ነው። ደግሞም ከሱ ውጪ ማንም ሊያደርግ አይችልም። ባለፈውም ሻንጣው ውስጥ ምን? በቃ እንደዛ አድርገን ሻንጣውን ይዞ ሲሄድ ዝም አላችሁት? አሁን ደግሞ ምንድን ነው የምንጠብቀው? ሻንጣ ውስጥ ምን? በቃ ከሻንጣ ውስጥ ቆንጨራ አወጣ፣ በቆንጨራው ከተፈኝ፣ ሸረፈኝ ብዬ ስጠብቅ በጥፊ ዘረረኝ። እንዴት ነሽ? ሰላም ነው? ምን ሰላም አለ ቤቢ? ምን ነው? ይልቅ አንድ ነገር ተባባ። ታውሽ ነው። የሆነ አንድ አዲስ የገባ ተማሪ አለ። ብዙም ባንግባባም ጭፈራ ቤት ይችላል። በትንሽ ተዋወቅ። እንደገጣይ ማታ ጭፈራ ቤት ይገኛል ነው? ስልክሽን ደውልልኝ። እኔም ይዞ የሚሄድሻል መሰለኝ ሰጠሁት። ስልኬን ከመውሰዱ በፊት ግን እናንተ ምን እንደሚሆን እንደሚያውቃችሁ ነው ሰላም ይገባ አንድ አዲስ ተማሪ ያ ናስሪ ይባላል። ፕሊስ ቤቢ ካገኘው ስልኬን ተቀበልልኝ። ሰሞኑን ግን ወደ ዶርም አካል ምትመጣ ካገኘው ግን ተቀበልሽ? አይ ሆም ቤቢ ነው ችግር አለ እንዴ?
አሁን ደሞ ምን ፈልክ? ማርታ ሰፋሪ ነው። እዛ ላይ ምን አገልግሎት ሰጥቶ? ለዚህ ላይ ፈልከ? ይገርማል። እናትዮ የለች ልጅ ይወለች አለች። ሰላም ማን እናት ነው? ለነገር ውስጥ ታይም ታስታውቃለህ። የሚገባ አይነት አመስ ልጅ ይወለች አለች። ከፈለክ ስጣት፣ ካልፈለክ ስኮል አርግ። ፍርሃት ፍርሃት ይለኛል። ምን ነው ፍቅር? እንዲሁ ማለት ትምህርት አስጨንቆሽ ነው ወይስ ሌላ ነገር? አይ አይደለም፣ እንዲሁ ስሜቱ ተሰምቶኝ ነው። ከስተ እኔ ከጎንሽ አለ ረጋ ብለሽ የተሰማሽ ነገር በትክክል ንገሪኝ። ይሄ ራሴ ጉዳይ ስለሆነ ለነግረህ እንኳን አልችልም። የራሴ ጉዳይ ነው ማለት እኔ እና አንቺ መሀል መደባበቅ ጀመር ወይስ ከሌላ መታማከር ያሰብሽ ሰው አለ? እንደዛ ማለት አይደለም። ማለት ጓደኝታችን ካልተመካከረው ምኑ ጋር መጠቀ? ለነግረ ባለመቻሌ በጣም አዝናለሁ። ቅድስት፣ ይሄ ነበር ሀሳብሽ? ልትገኝ የምትችው በቃ አዝናለሁ ብቻ ለነግረው አልችልም። ቤቢ እንዴ! ያው ቀፎን አልሰጠኝም። ምንድን ነው? ማርታ ምንድን ነው? ስሙ፣ ስልኩም አይሰራም። ቀን ወደ እሱ የሞከረ ሰው አለ? እናንተ አታወሩ። ምንድነው ልግም የሚያደርጋችሁ? ቀን ወደ እሱ የሞከረ ሰው አለ? ምንድን ነው ጁሲ? ደግሞ በሚሆነው በማይሆነው መጨናነቅ ይዳለው። ያው ቺቡ ጋር ደግሞ ሌላ ቤት ይሄዳሉ። ለነው እኛ ነው እንጂ ይሄ ይሄ ግን ቀን ነው ይያለው። እዚህ ከኛ እየተቀነጠሰ እሷ ጋር ነው የሚሄደው። እኔ እሱ እሷ ላይ ተኝቶ አለሙን ተያድኛ እዚህ አርጋኝ ተንቀልፍ እንደ አንዴ በእናትህ አጉጆ እኛ ትራስ ካጨነ ያም አንድ ቀን ሚስት እንዳለው ሳያሳውቀን በራሳችን ጊዜ አወቀ። ቤቢም እንደዛው እዚህ ደግሞ ድብቅነት ወስደዋል። ቆይ እኔ በእናትህ ሰው ፓፓ ራሲ መሆን አለብኝ ወይስ እንደ ኮርኒስ ውስጥ ለው አለሽ እያንዳንድሽ? ውዴ ወይ፣ አሁን ለምፒ ካላደርግሽም
ከተመቸሽ ውጪ። ኦ አሁን ማበጣም መሸ። አጭር ሰዓት አይመቸኝም። አይመቸሽም ውጪ። አዎ ውጪ። እስኪ ሪያላ ትሙት በይ። ለምን ትሙት? የትኛው እስር ቤት ነው ግን የተዘዋወርሽው? ታስረሽ ማን ታስረሽ አጣቂ? ወይኔ ነይ በቃ ላስተዋውቅሽ። ደረሱት አትፍራ፣ እንዴ ምንም አላደረግም። እዚህ እስር ቤት ውስጥ እስካለ ድረስ አንድ ነገር ማስጠንቀቂያ ነገር ትዋን ቅጫ ቁንጫ መግደል አችልም። እሺ ከበላኝስ? ማከክ ማከክ ነዋ ማከክ። እዚህ እስካለ ምንም አይነት እንስሳ መግደል አችልም። አየሁ ያኛው አዩን ብረትም ያነሳው ሁለት ሰዎችን እንደ ካሮት ከከተፋችሁ በኋላ ሊቀብራችሁ ሲል አንዱ አይቆጭፈው እሱንም አባሮት ነው አንገቱን ብሎ ይጣለው። ከዛ ቀበረው። እድሜ ልክ ሆነ የተፈረደበት። ይው ያንን ደሞ ያንን ይው ልጥልጥ ባረው። ሰውት ሰው አይመስልም። አውሬ እኮ ነው። ሰው ካልገደለ ደም ካላየ እንደ እብድ ነው የሚያደርገው። እብድ እኮ ነው። ወይኔ እዚህ እስር ቤት ግን ያሉ ሰዎች ነፍሰ በላ ብቻ ነው የተሰበሰበው። አንተስ ምን አድርገህ ነው የገባው? የኔ ዳኒ ወይስ አሁን ምንድን ነው የሚባለው? የት ገባልን ነው? እንደቀልቁ 15 ቀን ሆነው ነው ሲጨለቀ ዱስዬ፣ እኔ በጣም እየፈራሁ ነው። እሺ የሆነ ነገር ባይሆን ኖሮ ይደውል ነበር። ቅድስት ጋር ደውል አያውቅም እንዴ? እሷ ራሷ ቁም ስቅሌን እያሳየች ነው። የት ነው የገባው? እኔ ማግኘት ስላልፈለግ አውቆ ተደብቆ ነው። እናንተን ተባብራችሁ ዝም አላችሁ ምናምን ነገር ትላለች። እሷ ደግሞ ምን ማለቷ ነው? እንዳይታ ዝም ብለን ቤቱ ለምን አንሄድ? ከዛ መኖሩና ለመኖሩን ለምን አናረጋግጥም? ይህ ምን ሆና ሄደን ሽክር የለናት ይሁን ልንላቸው ያ አባቶች አሉት። የሆነ ነገር ማለት ነው። መላ ይጣፋም እንዴ? መሄድ አቸው ግን ነገር የግድ ነው። አቤት ምን ፈልጋችሁ ነው? አዎ ማንም የለም። ቤቢ ሲሪ የለም? የለም። መጥቶ አያውቅም ጭራሽ ቤቢ ወደዚህ መጥቶ አያውቅም። በቃ እናት እናመሰግናለን። እሺ እናመሰግናለን። እሺ እናመሰግናለን። እሺ በቃ የእኔ ቆንጆ እናመሰግናለን። እሺ እሺ። ላይብራሪ ትንሽ ነው መለሳለሁ። መሄጃ የሌለው ላይብራሪ ነው።
ምን ነው እሱ? ትምህርቱን ታውቀው እንዴ? አላማህን ማወቅ አልቻለም። አላማዬማ አንድና አንድ ነው፣ ቅድስትን ዳግመኛ ነው ማለት። ትምህርቱን ተይውና ህይወት ያለ እሷ መራራና ምስቅልቅል ያለች ነች ማለት። ዩኒቨርሲቲ ለመግባትና ለመማር መጀመሪያ ምስቅልቅል ይሆን ማለት ነው። ትምህርት ልትማሪ የምትችው አይምሮች ካላስፈላጊ ጭንቀትና ሀሳብ ነጻ ስትሆኝ ነው። ትምህርቱ ምን ስታጠይ የሚገቡች ከነኝ ነገሮች ራስን ስታገኘ አንድ ሁለት ልንገርሽ። ካለፉት አራት ዓመት ጀምሮ የኔ ጭንቀትና ሀሳብ እሷ ነች። ትንሽ ላይብረሪ ነው። ከዚህ መውጣት አልፈልግም። አንቺ ልጅ ትቀልጃለሽ እንዴ? ኤግዛም እየደረሰ አይደል? እስከ መቼ ዶርም ውስጥ ተቀምጠሽ? ክላስ መግባት አቁመሻል። እንደ በፊቱ ግቢ ውስጥ አትንቀሳቀሽም። ቅድስቴ ምን ሆነሻል? ሰሞኑን አዲስ ባህሪ ነው የሚያብሽ። ምን ሆነሻል ንገሪ። ይሄን የማደርገው እኮ ልጅ አይደል አንቺ የማታውቂው ታሪክ አለ። እሱ በማንኛውም ሰዓት አንድ ነገር ከማድረግ ወደኋላ አይልም። ጨካኝ ሰው። እሱን ሳይሆን ምን ጊዜ የወንድሜን ጉዳት አስታውሳለሁ። ቅድስቴ ስለማን ነው የምታወሪው? ወንድሜን በአምላክ ፈቃድ ከሞት ተረፈ። ጉዳቱ ግን ከፍተኛ ስለሆነ እንደ ማንኛውም ጤነኛ ሰው እንደ ልቦ መንቀሳቀስ አይችልም። እዝናለሁ ቅድስቴ። ይህን ጉዳት ያደረሰብሽ ሰው ምክንያቱ ምን ነበር? ምክንያቱም ማን ነኝ ማለት ወንድሜ ላይ ጉዳት ያደረሰው ልጅ አንድ ወቅት ፍቅረኛዬ ነበር። አብረን በነበርንበት ጊዜ በብዙ ነገሮች መግባባት አልቻልንም። ከሌሎች ሴቶች ጋር ይወጣ ነበር። እኔም ግንኙነታችን እንዲቋረጥ ነግሬው ሸሸሁት። እሱ ግን ፈጽሞ ሊተወኝ አልቻለም። በወቅቱ መውጫና መግቢያዬን አሳጣኝ። ይገርምሻል፣ ወንድሜ ላይ ብቻ አልነበረም ጉዳቱን ያደረሰው። እኔም ብሎ የቀረቡኝ በሁሉ ከጉዳቱ አላመለጡ። ቤተሰቤን ሁሉ ነበር። ታዲያ ያለፈ ነገር የሚያስ መጫቅ ተገቢ? እንደዛማ ቢሆን ጥሩ ነበር። አሁን ያልኩሽ ልጅ ግን በአዲስ ተማሪ መልክ እዚህ ግቢ ከገባ ሰነባብቷል። እነኛ ውሾች የሰውን ማንነት የማያውቁ ውሾች ናቸው። እያንዳንዷ የእጇን ታገኛለች። ምንም ነገር ስታደርግ ግን ጥንቃቄ በጣም ነበር። እየጠጣሽ ዋርዲ እንዴ? ዛሬ ደግሞ ከማን ጋር ነች? አንቺ ለምንድን ነው ከኔ ጋር ለመጠት አንድ ቀን እንኳን እዚህ ለማሰጭ አልጨረስኩም። ይሄ ደግሞ ማነው እንዴ? ፍሬሽ ትወጣው
አንተ እንዴት ግደፍ ነው ከእሷ ጋር የምትጠጣው? ምን ታመጣለ? ይህ ቅንድብ ላጥቼ ቅንድብ የሌለው ጦጣ ማስመሰለች። ኧረ እንዴ ማርቴ አታዩ ልቀቂ፣ ጊያሽ ልብ ልብ ይሰማዋል። ለቀቂ ዋንቺ ነው ንሻትኝ፣ ጊያሽ ልብ ልብ ይሰማዋል። ለቀቂ በእናትሽ። አው እንደዚህ ለህይወትሽ የሚያሰጋሽ ከሆነ ምን አትገሽ። ለውጥ የማገኝ እንኳን አይመስለኝም። ይህ ቤቢንም በአይኔ ካየሁት ቆየ። ስልኩ አይሰራም። ስጋት በጣም ገብቶኛል። ግንኙነታችሁን ያውቃል? ሲከታተለኝ ስለነበር አያውቅም ለማለት እንኳን አልደፍርም። እኔ የምልህ ስልክ እንዴት ነው መደወል አልቻለም ማለት ነው? ከዚህ ነው ታዲያ? ኬት ከዚህ እንዴት መደወል አልችልም? ግን ለዛ ፓውንድ ቢጫ ከገጨሽው ትደውያለሽ ማለት ቻፓ አላሽም። እሱ ደግሞ ምንድን ነው? ገንዘብ ነው። እሱም ሌላ ችግር እሱም ሌላ ችግር ነው። አንቺ እኮ በእናትሽ ይኸውልሽ፣ አንድ ነገር ላመቻችልሽ። አንቺ ስትወጪ በቃ ለእኔ አለ አይደል ጅልባብሽ ምናምን ትለቂብኛለሽ። ኧረ እኔ ልውጣ እንጂ ችግር የለም። በቃ ፍሬንዶች ይደቅስባል። የትኛው እስር ቤት? እሺ እሺ እሺ፣ መጣ መጣ። ዳኒ አንተ ዳኒ ተነስ፣ ዮኒ ተነስ ተነስ። ቤቢ እስር ቤት ነው ያለው። ማን እስር ቤት ነው ያለው? ቤቢ ዘርዘረ ውሩን ጥረው። አዎ ምንድን ነው? እንዴት ነው ጉዳዩ? እኛ እኮ አልገባን። ጆሴ፣ ዳኝ ናስሩ ካልተገኘ እኔ እዚህ በተባባሪነት ላይ የምቆይ እና እሱ ካልተያዘ አንተ አትወጣም ከዚህ እስር ቤት። ማርታ ሲም ካርዱን ካመጣ ቀፎን የማያመጣበት ምንም ምክንያት የለም በማለት ነው በተባባሪነት የከሰሰች። ስለዚህ ናስሩ ማግኘት የግድ ነው። አንተ ይኸውልህ ምግብ ምናምን ገዝተስተው እኛ እሱ እናፈላልገዋለን። አደራሽ አንቺ ብርድ እንዳይመታሽ። ቡልሺት የማትረግ ዝጋፍ። ግን ሌቦች፣ ምድረ ሐሺሻ እያንዳንዳችሁ ከአሁን ሰዓት ጀምሮ አይደለም በጥፊ መምታት ገላመጡኝ ብላ ብትከስ እንደዛ ሌባ ጓደኛችሁ ዋጋችሁ እንደምታገኙ እኮ። ውጦ
አሁን ለዚህ ካርድ ብላችሁ እዚህ የሚፈታውን ጉዳይ ለምንድን ነው ሎጂ ፖሊስ አሳልፋችሁ የሰጣችሁት? እሱ አንተን አይመለከትም። ይልቅ ጓደኛ ናት መክረውን ወር ከመስረቅ በፊት እሱ ከእንደ አይነት ጥፋት ይጸዳ ነው። ሲንካርዱን የሰደባት አብሯት ሲጨፍር የነበረው ልጅ ነው። እና እኔ ምን ላድርግ? ልጁን ፈልጌ ላምጣልህ? ስራችሁን እኮ የረሳችሁት ይመስለኛል። ውጣ! ይገርምሻል ማርቲ፣ እንደው ተማሪ ሲባል ደንባራ ነው። የኔ ማር አስጨነቅሻል። በረሮውን ልክ አስገባዋለሁ። እናንተ ሀሻሞች ለምንድን ነው የምታወሩት? እኛ ሀሽ ተጠቃሚዎች አይደለንም። ዝም በል! አሁን እናንተ ናችሁ ከዚህ ወጣችሁ ሀገር የምትመሩት። የማትረም ጉዳይ ቀልደኛ ነ ዛሬ ማታ እራት ጋብዝሻለሁ። ሄድበት ቦታ በኔ ምርጫ የፈለግሽ ቦታ የኔ ማር። ፕሊስ በናት ሽ ተጠቃሚ ይቻላል። ፕሊስ ሙሉ ተደርጎብን ነው። ፕሊስ በናት በናት ለመረጃ ዋጋ ያሳልፋት አስመሳዮች ናቸው። እኔ የምልሽ ልጆቹ ደግሞ ለማስፈራት አልሞክሩም? እስካሁን አላገኘሁትም፣ ግን በጣም ስጋት አለኝ። እንደ ልቤ ራሱ መንቀሳቀስ አልቻለም።
ባገኘኝ ሰዓት ጉዳት የሚያደርሱ ነው ይመስል። አንቺ ላይ ጉዳት የሚያደርሱ ከሆነማ እኔ እዚህ ኃላፊነት ወንበር ላይ አልተቀመጥኩም። በፍጥነት ከዚህ ግቢ መወገድ አለባቸው። አትጠራጠሪ፣ ባሹ ምክንያት እጅ ከፍንጅ ከተያዙ በቅርብ ጊዜ ውስጥ ፍርድ ቤት ይቆማል። ይህ ትልቅ ወንጀል ስለሆነ የዩኒቨርሲቲ ማህበረሰብ ራሱ ተገቢው ቅጣት እንዲያገኙና ከትምህርታቸው እንዲሰናበቱ የራሱ ውሳኔ ያስተላልፋል። ይሄ ማን ነው ምትዩ? ናሱ አስገብቶ በአግባቡ አስገብቶታል። በጣም ጥሩ። እኔም ጠባቂዎችን ፍተሻ እንዲያደርጉ ልኬያቸዋለሁ። አዎ፣ ግን ልጆቹ ከግቢ ብቻ መባረሰው መታሰር የሚኖርባቸዋል። ምክንያቱም እኔ ከግቢ ጨርሼ ስወጣ ለህይወት ሊያስቡ ይችላሉ። ማርታ ማርታ፣ ነገርኩሽ እኮ ምንም ፍርሃት አይግባሽ። ምንም ፍንጭ ሳይታይ ጉድጓድ ውስጥ የሚቀባቸው ምንም ነገር ልናገኝ ክርታ ያለ ጥፋታችሁ ወቅሻችሁ። ልጁን ግን ታውቁታላችሁ? ናስሩ የሚባል እሱ ነው። እንደዚህ ያለ ከሌላችሁ ተስተካከሉ። ከሱ ጋር ግን ያላችሁ ግንኙነት ምንድን ነው? እና ነገቱ እንዴ በቀደም በጠፊ እየተነዘራረበ የነሮን ጉዳይ የሱ ብቻ ከሱ ውጭ ማንም እንደዚህ አያደርግም። እርግጠኛ ጥሩ። ለማንኛውም ተመርቃችሁ እስከምትወጡ ድረስ ራሳችሁን የሚከሰቱ ነገሮች ካሉ አብዮት ብላችሁ ቢሮ መታችሁ አሳቡ። ዛሬ ሰርፕራይዝ ላደርግ ነው አዲስ ሰው ይዤ ለመጥቻለሁ።
አሁን በኋላ በፍጹም እዚህ ግቢ እንዳትታይ። ቱርቹ የፈለጉ ከ የግቢው ተማሪ በሙሉ እንደማትፈለግ ስለሚያውቅ ጠቁሞ ይችላል። አንቺ ነገር ካለ ደውልልሃል። እሺ ባይ በቃ ባይ። አቤት ምን ልታዝ? እዚያ ካሉ ማስሩን ይቆል ይታወቃል። ይሄ ማጅራት መቼ? ጎንሳ ዩኒቨርሲቲ የሚማረው ተቻጣሁት። እዚህ ማጅራት 100 ሲበቃል እንዴ እዛም ዩኒቨርሲቲ ሊመታ ይገባ? ደሞ ልንገር ዩኒቨርሲቲ ገባው ተምሮ ተመራምሮ እንዳይነስ ከታች ክፍል ጀምሮ ፎርጅዱን ያሰራ ነው ለዚህ በቃ። ፎርጅድ? አዎ ፎርጅድ። ሰፈሩን እንሰርሉ ሲበቃል እንዴ እዛ ይገባው? የሰፈሩ ነዋሪዎች ኑራቸው ከጁዳት የሚተዳደሩ ነበር። እሱ ግን ይሄንንም አሳጣቸው። ድሮ ድሮ ኑሮ እንደ ነው ሲባል ከጁዳት ነው ይባል ነበር። አሁን ግን ኑሮ እንደ ነው ስትል ከእጅ ወደ እሱ አፍ ነው። ጭራሽ እኮ ሰፈሩ እየጠበበ እሱ እየሰፋ መጣ። እንዴ አሁንማ ብቻው ቀበሌ ሳክል ይቀራል ብለህ ነው? እንደውም እዚህ ሰፈር ሰው ማጅራቱን ቤቱ እየተወ መምጣት ጀምሯል አሉ። እሱ ፍራቻ ማለት ነው። አሁን ይሄ ዛጋ ምታዩ ያ የሚያልፈው ሰውላ ማጅራት ያለው መሰለ አይም ሰሪ ባቤቱ ትቶት ነው ይመጣ ላሱ ምችንችን አይቶ ነው መሰለ አይ ይሄ ሰፈር ማጅራት የሚባል ነገር የለውም ብሎ እዛው ዩኒቨርሲቲው መንግስትን ሊያራቁት ገባ። ደሞ ልንገር እዛ ዩኒቨርሲቲ ሲገባ ያዘው ያጭር ጊዜ እቅድ ነው የረጅም ጊዜ እቅድ ይዞ ነው ገባ። እኔ ራሱ ይገርማል አንዴ እንዲህ በሰላም ዱአ አርጌ ሱቄ የዘጋው በሬ እንዴ ድንብ ብሎ ገብቶ እዚህ ሲት አርግ እንዲህ ሲት አርጎ ሱቄ ማርጎ ሙሊጭ አርጎ ሄደ። በቃ የሰፈሩ ሰው ነው በቃ ተባብሮ እንዲህ ዛሬ እንደዚህ ሰው ያደረገ። እኔም ከዛ በኋላ እቺ በሬ እቺ መስኮቴ እንደ ዳንጀረ ሳጥል በሌትር ግጥም አረኳታ። ከዛ አንድ ቀን መቶ አንጫረረው መሰለኝ አልሞከረኝም። በቃ ኡፍ አልኩኝ። ሚስቴር አሶ ኡፍ አለች። በቃ አረ እንደውም ወፈረች። ባለፈው ወፍጮ ቤት ሄዳ ከህል ጋር ተመዝና ነው መሰለኝ ኑሬ አረ በጣም ወፈርኳል። በቃ ኡፍ አልኩኝ። በቃ ኔራ መስመሽ ነው ሰፈር የሚመጣው እና እሱ ምንም ያስጨራለው ጭልፊት እኮ አሁን እዚህ አራዳ አየሁት ስትል ከመቅስፈት አመዴ ላይ ቆጡ ሰርቶ ታገኘ። አረ እኔ ወንድሜ ስለሱ አውርቼ አልጨርስም ይመሽባል። የሚኖርበት ቤት ሴት ነው ካለ እሱ ምን መሰለኝ እዚህ በዚህ ጀርባ ያለው የእናቱ ቤት ነው። ይህ በወሬ ደረጃ እንደሰማሁት ለስራው እንዲመቸው ብሎ ተከራይቶ ነው ብሎ ተከራይቶ ስታዩ ማለት ነው። ወዲያውኑ ማለት አደራ በዚህ ቁጥር ደውልልኝ። እሺ አረ ደውልልሃለሁ። አደራ ደውልልሃለሁ። ድብን አድርጌ ነው የምጠቀሽ። እሺ ደውልልሃለሁ። እንዲ ድብን አድርጌ አለይ ድራይቨር ታርክ ይሁን አለይ ቋራክ ሙከይ ነገር ያሬ አረንጂ ማለሽ ኮቪ ነስራ ጫፍ ጫፍንሽ ታማ ወልገል ያለ ነው ከበር ማይ ቡኒ
አንተ ቆይ ምን ስትል ነው አንቺ ዙር መታከል ጀመርከው ቆይ ከሩዝ ስታዩ እኮ ተጣራይ ነገር ማስተማሪያ ቆሎ ብዙት ምን ሆና አገኘኝ እንዴ ለምታያት መሰለችን በጣም ፍሊክስ ብለኩ የምን ነው ማለት እንዴት እንደምትመጭ ሄሎ አቤት አቤት ምን ምን የት ሆስፒታል ቤቢ ነው ምን ሆነ እሺ መጣ ቤቢ ነው ወይ እሺ ምንድን ነው ላይ ንገረኛ ምንድን ነው እ ዳይ ምንድን ነው ንገረኝ እሺ ዳኒ እዚህ ግቢ ነው ምን ጂሰስ የት ነው ያለው እሺ መጣ ኦ ጋድ ምንድን ነው ምን ተፈጠረ ምንድን ነው ፋዲ የምቻለም ነው ባለፈው መቶ አልነበረም ቀጥቅጠን መቅበር ነበረብን እናንተ ናችሁ ቪኖሩ ኮኔርት ቀጥቅጬ ቀብረው ነበር እናንተ ነገር ማገብቶናል ያንዳንዳችን እስኪገለን ድረስ ነው የምጠብቁት ጎሾ ነበር እኮ ጓደኛችሁ ባ ነው የሚሻለኝ ነበር እነዚህ ማይባሉ ቴዲሻ ቆይ እሱ ማን ስለሆነ ነው ቆይ ማንነቱን ማ እያሳየ ነው ከዚህ በላይ በስሪዲ ማየት ፈለክም ይህ ደግሞ ዛሬ እስኪ ነው ብሎ ያጣም ሽታ ያጡት ወይስ አረግ ያጠጣ እስካሁን ልጁ አልተገኘም ማለት ነው ትንሽ ታገሰ ትንሽ ጊዜ ማለት ነው እናገኘዋለን አይዞ ሄሎ ሲ ምን ነው ቆየ? ቶሎ በል እንጂ አረፈርኩ። እሺ። እሺ። በጣም ጥሩ ስራ ነው የሰራው። ነገ በጠዋት ወንጀለኛውን ለፍርድ አቀርባለሁ። ጓደኛችን ነፃ እንዲወጣ ነው። አሁን ወደ ዶርም እንሄድ። እኔ ግን ጥፋተኛውን ለመለየት ይከብደኛል። በአንዱ ግን ያሉት ተማሪዎች ቤቢ ጥፋት የለበትም ይላሉ።
يتقرر دمو مهارتا بسكار منفس تنبزا بس لولي سلقو عمستو بانو يبالا بچاقن يترقا قطانا قريب تفاتن يولا ملقي يتكبدا كم متاسع سرولك؟ ليلا مين سفلقا سلقو عني متقبل برد منقر بتاسي بشالة الزيقي بي دمو يقول تنش تفات كسراك عالقل زمن بكلني يمي عدربت وده كلاس ديد وده كافي ستيد ليلا يكرنا ايفن شنتبي ستقابي عيز يا كونو ይዟል ይመጣል ያልከ ይመስላል አይደል? አዎ ታይዟል ምን አልባት ፍርድ ቤት ይዘውት ሄዶ ይሆናል ለዛ ነው ቆየው ትንሽ ታገሰን ትንሽ ብቻ ጠብቀን አልመሸም እኮ ይመጣል ልጁን ይታስገባችሁት ይዛችሁት ትመጣላችሁ ብለን እኮ ቀን ሙሉ ዛስን ጠብቅ ነበር ተረጋጋ እንጂ እንዴት ነው ምን ረጋጋው ልጁ ያለበትን ሳናቅ እንዴት ነው ምን ረጋጋው እስቲ ንገረን አምልቷል እንዴት ሊያመልጥ ቻለ ስለምን ነገር እንድታወራልኝ አልፈልግም ይሄን ግን የምከታተለው ሆነ የምመረምረው እኔው ራሴ ነኝ አንተ ላይ መልከት ጨርስኩ ምልት ይችላል አንተ ምንድነ? በየመንገሩ ምን አከሰከሰ? ራስን ደብቅ። ፍልፈሉን እንጂ። ዳግመኛ ጅወጥሬ ተይዘናል። አሁን እንጂ
ሰማ እኔ የማደርገው ለማርታ ሰለ ለሁለተኛ ጊዜ ተይዘ እዚህ ቦታ በትመጣ የሰርቤት ደር እንደምዝገው ያላችሁ አማራጭ ለዩኒቨርሲቲ በላካ ቅሬታችሁ ማሳወቅ Oh!
የቱን ቢዚ ነ ደስተኛ ሆነሽ እንደምታወሪ አድርገሽ ነው የምታወሪ። ቅንጣት ታክል ስታት ከሰራሽ ወይ ደፋር ይደሉ ታደርስ መስል ነበር ለካለት ሽንታም ነህ እንዴ አስቀድመ ለነሱ ይቆፈርኩ ጉርጓይ ለራስ መቀበሪያ ሊሆን ይችላል ብቻዬን አልቀበር እና እኔ ማርታ ብሬ እንድቀበር ፈለክ ወዴት ወዴት ወሸሽ ነው ጉርጓሩ እንዲቆፈር አስቀድመ የተነሳው ማን ሆነና አንቺ ራስሽ ደግሞ ጊዜ አለ
ለምትማታቸው ነው የማጠፋው። በቃ አትጫረኝ እሺ። ከዛሬ ጫክኝ ወጣ። ሰማሽ? ሙክቲንግቱ ልንገርሽ። እኔም አንቺም ይሄ ናሶ የምትዩ አንድ ላይ መቀበራችን አይቀር። ስራ ሰልፍ የምትሰጥ መስላህ? ልጆቹ በጣም እየፈለጉ ነው። የታሰረው ልጅ አንተ ካልተያዝክ በፍጹም አይፈታም። ስለዚህ ጓደኞቹ አሳደውን የሚያዝ እንቅልፍ እንኳን አይተኝም። አንተን ካጡ የመጨረሻ ማግኛ መንገድ ሊሆን የሚችለው እንኳን በእኔ አስገድደው እንዲሆን መጠቀም። ስለዚህ የኔና ያንተ ግንኙነት እንደ በፊቱ በስልክ ቀርቶ በቴክስት ሜሴጅ ብቻ ስልክ ደወልኩን ለማለት አጠገብ እንዳሉ እንዳትዘነጋ። ለወደፊቱ ያለኝ ስጋት ነው እሺ የገለጽኩት ያለሁት። ስልክ ደወልኩን ለማለት አጠገብ እንዳሉ ገብቷል። ምንድን ነው የሚያስቅሽ? መቀበራችን የሚያስቅሽ? ያንተ መቀበር ነው የሚያስቅ። ደንበኛ ደንበኛ ንጉስ እረ ክብር ነው። ደውል ደውል ብፈልግ በአርማዶ ብፈልግ አሜሪካ ማሌዥያ ኢንዶኔዥያ ደውል። አይ ማለት ደውል ብፈልግ ኢትዮጵያ ምዱ ያፈልፋል። ሄሎ ድሮ እንደምፈልገው እያወቅ እንዴት እስካሁን አትልክልኝም? ምንም ነገር አልፈልግም። ሙሉ ብሩን አሁን ነው አዘጋጀው። ይሄ ለበለዚያ አነገርኩ መጣው እንደው ማነ ይሳብ ለካ ደንበኛ ክብር ነው። አረ እንደው ንጉስ ነው። እሺ በቃ ንጉስ ነው ደንበኛ ንጉስ ነው ሰው እንዴ እኔ ሱቅ ልስጋኝ በዚህ ሰው ምክንያት እንዴ አበዛው አበዛው በጣም በዛ እንዴ አሃ ሱቀን መስጋት ነው እዚህ። ሄሎ ሄሎ አታ ባክ ቶሎና ልጁ ኮቴ የለው። አዎ ኮቴ የሚባል ኮቴ አያዝ እንችላል። ባክ ቶሎ ድረስ ይዛም እሺ ቶሎ ድረስ። ከዩኒቨርሲቲያችን ፖሊስ መረጃ ቢሮ አብዮት ባንተ ጉዳይ ላይ ያደረሰን መረጃ ነበር። በዚህ መሰረት ጥፋተኛ ሆነ አጠብኛ። ጥፋቱንም የፈጸመው ተማሪ በዩኒቨርሲቲያችን የዲሲፕሊን ህግ መሰረት አስፈላጊውን ቅጣት እንደሚቀጣ ነው።
አንተ ነፃ ወጣህል መሄድ ትችላለህ። ቲንክ ዩ ቲንክ ዩ። Thank you.